ቢሞቱ ይሻላቸዋል። ደላላ አይደለም አይደል? በጣም የሚዘገንን ነገር የሚያረጉ ሰዎች አሉ። ባስ ውስጥ ይተሻሹኛል። በጣም ባስ ይሞላና ባስ ነው እኔ ብዙ ጊዜ የምጠቀመው። አንድ ቀን እንደውም ማስታውሰው ከኋላዬ ሱሪን ዝቅ አድርጎ እጁ መክተት ጀመረ። ከዛ እኔ በጣም ደንግጬ እንዴ ምናም ብዬ በጣም ዙር ብዬ ሳይብ ሰውየው ሌላ ታሪክ ውስጥ ነው ያለው እና የራሱን ሱሪ እንኳን አልቋል። What? ደስ ያለኝ ነው ወሳኞቼ እንዴት አላችሁልኝ? ሰላም ነው አለው አለው። እኔ በጣም ደህና ነኝ። ዛሬም እንደተለመደው ሽልማት ይዤላችሁ መጥቻለሁ። የ500 ብር ሽልማት ነው። ቀጣይ የማሳያችሁን አርቲስት ላወቀ ሰው የ500 ብር ሽልማት ይኖረዋል ማለት ነው። ከዛ ሁሉ በፊት ግን ይሄ ቪዲዮ 1000 ላይክ መግባት አለበት። ይሄ ቪዲዮ 1000 ላይክ ካልገባ ሽልማቱም እንግዲህ አይኖርም ማለት ነው። ስለዚህ መጀመሪያ ይሄ ቪዲዮ 1000 ላይክ ይግባ። ከዛ ቀጣይ የማሳያችሁን አርቲስት ላወቀ ሰው የ500 ብር ጥሬ ገንዘብ ሽልማት ይኖረዋል ማለት ነው። ስለዚህ ሁላችሁም ተሳተፉ። ሽልማቱ የሚሆነው እንግዲህ የዚህን አርቲስት ስም በትክክል ላወቀ ሰው ነው ማለት ነው። ማን ነው ይሄ አርቲስት? ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በጣም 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 ታዋቂ አርቲስት ነው። ስለዚህ ያላችሁ ማን እንደሆነ የምታውቁ ካላችሁ ከስር ኮመንት ላይ አስቀምጡልኝ። ከዛም የ500 ብር ሽልማት ታገኛላችሁ ማለት ነው። ከዛ ሁሉ በፊት ግን ይሄ ቪዲዮ ላይክ ይደረግ። 1000 ላይክ መግባት አለበት ይሄ ቪዲዮ። ስለዚህ ላይክ እያደረግን ወደ ዛሬው ቪዲዮአችን እንለፍ ማለት ነው። ሰሞኑን ድል በድል ሆነናል። እንኳን ደስ አለን ኢትዮጵያውያን። በጣም ደስ ብሎኛል። እኔም አትሌቶቻችን ወርቅ በወርቅ እያረጉን ነው። ከዚህም በኋላ እንግዲህ ብዙ ወርቆች እንደሚኖሩ ተስፋ አደርጋለሁ። በጣም ደስ ብሎኛል። እንኳን ደስ አላችሁ። በለው ሲዘጋ በእናታችሁ ትይ። እይ ምን ሺ ነው? ቆይ እንዴ ቢላ ምናምን አያውቁም እንዴ? በስማ ሲያስጠላ። እንደዘጋዎች ተስፋ አረጋለሁ። ይቅርታ አላችኋለሁ። ግን it's a medical question and it says in Ethiopia almost all deaths is caused by malaria. ይህን ሰውዬ ታውቁታላችሁ? ሳሙኤል ዘሚካኤል ምናምን ዶክተር ነኝ ምናምን እያለ ሲያጭበረብር የነበረው ነው። እና ይህ እንዴት እንደሚዋረድ so which one is the commonest cause in malaria in Ethiopia? By the way, this is not my profession. Yeah, not that person. The civil engineering zarfos, meto arat zarfos chalu, textile engineering, chemical engineering, highway, the residence, yale katala. Behekam in nabust demo, mele ene bemisari avetau la chula mindino, civil engineer nanyene, kemmao kao ilik, emma lao kao ibeltar. The civil engineering zarfos. በህክምና 254 ዘርፍ ነው ያለው። ስለዚህ አለማወቅን ስለማወቅ ማወቅን ስለምፈልግ አለመመለሱን መርጣለሁ። እንዴ ሰው እንደሚያታግላየሽ? ስለዚህ እኔ አለመመለሱን መርጣለሁ። ይሄንን እድል ግን አንድ እጁን አውጥቶ ከእናንተው ስለሚመልስልኝ ሰው እድሉን ሰጣለሁ። ክላስ ሞዴል ፋሲፋራ ከሴት የመረጥኩት ወድጄ ነው። 1000 ብር አሸንፋለች። አይ ነው ዘ አንሰር። ነገር ግን ለእናንተ ማስተላለፍ የፈለግኩት መልእክት ስላለ ነው ያንን ተመለሱን የተውኩት። ሰውን እኮ አጅበረብረው አይገልጸውም። በጣም የሚዘገንን ነገር የሚያረጉ ሰዎች አሉ ባስ ውስጥ ከምልሽ በላይ አድርሳት ሁሌ ይተሻሹኛል። በጣም ባስ ይሞላና ባስ ነው እኔ ብዙ ጊዜ የምጠቀመው። አንድ ቀን እንደውም ማስታውሰው
ከኋላይ ሱሪን ዝቅ አድርጎ እጁ መክተት ጀመረ። ከዛ እኔ በጣም ደንግጬ እንዴ ምናም ብዬ በጣም ዙር ብዬ ሳይው ሰውየው ሌላ ታሪክ ውስጥ ነው ያለው። እና የራሱን ሱሪ እንኳን አልቋል ባስ ውስጥ ማለት ነው። ባስ ውስጥ እንግዲህ አስቢ፣ በጣም ደነገጥኩ። የኔን ሱሪ አውልቆ የኔን ሱሪ እጅ ውስጥ ከቶ የራሱን ሱሪ ማውለቅ አይ እንኳን ፌክ ነው። እንደዚህ ነገር አለ እንዴ? ሰው የለም እንዴ ባስ ውስጥ? ሞልቷል አለች ጥቅጥቅ ብሎ። እኔ እንጃ፣ እኔ ከበደኝ። ሃይ ጋይስ እንዴት ናችሁ? ዛሬ ሶስተኛ ቀን ነው ኢትዮጵያ ከመጣ እና ዛሬ ወጣለሁ ጓደኞቼ ጋር። ዝናብ ስለሆነ አይ ዶንት ኖ ልብሴ ለዚህ ወንደር የሚሆን አይመስለኝም። እስቲ ሚ ኖ አይ ላይክ ኢት። በጣም የሚሆነው ስለሚዘንብ ይህን ጃኬት አደርግበታለሁ። ዝናብ ስለሆነ እቺ ጃኬት የሚገርም እኮ ነው። ኧረ እናቱ ይሄ እንኳን ከዝናብ ከንፋስ ራሱ አያድንሽም። እና በቃ በእሷ ቤት እኮ ዝናብ ስለሚሆን ምናምን ጃኬት ደረበች። ጃኬቷ ደግሞ እቺ የምታክል ወይ ጉድ! አረ ቲ አረ እናቱ እንዴ! ገራሚ ጊዜ እኮ ነው። በቃ ይሄ ነገር ኖርማል ሆነ እኮ። ቀስ እያለን እንዲያየ ነው ኖርማል እየሆነ ነው። በጣም አሳፋሪ ነገር ነው። በጣም አሳፋሪ። እንዴት አገኛ? እስቲ እናንተ አስተያየታችሁን ስጡበት በዚህ ጉዳይ ላይ። ኖርማል እየሆነ እየመጣ ይመስላችሁ? በቃ ሳናቀው እኮ በቃ ብለን እኮ የምናልፈው ጉዳይ ሆነና በጣም ከባድ ጉዳይ ነው። መቆም ያለበት ጉዳይ ነው። እናንተም እስቲ አስተያየታችሁን ስጡበት። ደላላ አይደለም ማለት ህይወት እንደዚህ አይነት ነገር ይገጥመኛል ብዬ አስቤ አላውቅም ነበር። ግን አንዳንዴ ህይወት እንደዚህ ነው። አይዞሽ መቅዱ፣ አይዞሽ። ሁላችንም ባሰብነው መንገድ አይደለም የምንኖረው። ብዙ ነገር በህይወታችን ፈተና ሲገጥመን ሊያበረታን ነው ሊያጠነክረን ነው ብዬ አስባለሁ። እግዚአብሔር በዚህ ውስጥ አንቺን ሊያስተምርሽ የፈለገው ነገር ይኖራል። ሁላችንንም እኛንም ሊያስተምረን የፈለገው ነገር አለና ፈተና ግድ ነው። ስንፈጠርም ለፈተና ነው እና የሰው ልጅ ሊፈተን ግድ ነው። ከህይወት ፈተናዎችሽ እንዳንዱ እውነት ነው። በጣም እንዳልኩሽ ነው ማለት በተለይ ለአንድ እናት የፈለገ ብትጠነክሪ ታሪክ ነው አይደል? ልጅ አለ ብዙ ነገሮች አሉና ህመሜን ብዙ ሰዎች ታመዋል ብዬ ነው የማስበው። በጣም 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 ከባድ ችግር ነው የደረሰባት የነበረው። ለመቋቋሙ ራሱ እውነት ለመናገር እኔ በእሷ ቦታ ሆኜ ሳስበው ራሱ በጣም ከባድ ችግር ነበር የገጠማት። ከዛ ሁሉ አልፋ ግን እዚህ መድረሷ በጣም ሊያስደንቃት ይገባል። ያስነኩታል በለው። ዳንስ ትጠላላችሁ? ኧረ
በለው እንዴ ጉድ ነው እኮ ፈታ ያሉ ነው ቲ ምን ተጥፈው ነው አንዳንዴ ደስ ይላል እኮ ፈታ ማለት ከመስመር ሳይወጡ ማለት ነው መንሱርን ዋቴ ከማለት በጭራሽ አልወጣ ዋቴ ውሸታ ዋቴ ነው በቃ ሀብት ምናምን የሚባለው ፉገራ እሱን ልንገራችሁ በደንብ ልንገራችሁ መንሱር መኪና እንኳን ይሱ አይደለም የሚያሳዝናችሁ ነገር ይወኒ እንደዛ ኮረንቲ ምናምን ይያዝልኝ ሽቶ እዛ ውስጥ መኪና የሚነፋው መኪናው እንኳን የገርል ፍሬንዱ መኪና ነው የሚያሳዝናችሁ ያውጣና ሊብሬው ነው ያሳይ የፈልጋችሁትን ጠይቁኝ እኔ የገርል ፍሬንዱ ነው ያኔ መሰላመር ያ ግን የማን ነው እነት የሚመስላችሁ የዮኒ ነው እነት ወይስ መንሱር ነው እነት በጣም ድብድቡ ቀጥሏል በዮኒና በመንሱር ማል በጣም ፒስ ነበሩ ጀረሶች ነበሩ ግን በማል ምን እንደተፈጠረ አላቅም ብቻ አሁን የሌለ ጣላቶች ሆነዋልና ያው እንግዲህ ዮኒም የመንሱርን ሚስተር አውጥቶ ቶታል ግን እነት ነው ወይስ አይደለም ይሉን እናንተ ፍረዱ ወንድሜ እንዴ ቻከላ ላይ እንዴት ነህ ቻከላ ላይ በነገራችን ላይ በጣም እንሰልከኝ እነት እስኪ መትከያክ ቢሊ ተከላላይ እንዴት ነህ? አዎ ምንም አልልም እጂ ኦኬ ተከም እሺ ተከም ወዲ አንተስ እንዴት ነህ? እኔ ይጻድቅልኝ አንተ ቶሎ ይፈንልሃል ሳሚ ተከላላይ እንዴት ነህ? እማ ተከላላይ በጣም ነው እኔ አይደለም ማውን እዚህ ተከል በታይ አዋፋቶች ላይ ይጫዋል በጣም ነው የሚጫወተው በጣም ጎበዝ ነው የታሉት ኬክ ይሄው መስከይ በሴቶቹ አሰኮ ሰማ ሰማ አንዱ ከጋዜጠኛ ማን እንደታደንካለ ይሏል አዟሪው ሄሎ ግን ምን ሆኖ ነው ባለፈው ምን ቀድ ቀድዶ ምንም አልገባኝም ነበር ይሄም የገባችሁ አለ እስቲ ቀዱ እነሱ አስቋቸው አለ እኔ ግን ግራ ነው የገባኝና ሄኖካ ቢብራራልን ቀዱ ያ እንግዲህ ዛሬ ቪዲዮአችን ይህን ይመስል ነበር በጣም ፈታ ብለናል ዘናብላል ብዬ አስባለሁ መጀመሪያ ላይ እንደነገርኳችሁ ጥያቄ ጠይቂያችሁ ነበር የጥያቄው መልስ ከስር ኮሜንት ላይ አስቀምጡልኝ 500 ብር ሽልማት ይኖረኛል ማለት ነው ከሁሉም በፊት ግን 1000 ላይክ ሲገባ ነው ይሄ ቪዲዮ ሽልማቱ የሚሸለመው ማለት ነው ስለዚህ መጀመሪያ ይሄ ቪዲዮ 1000 ላይክ እንዲገባላችሁም ላይክ እና እስካሁን አረረብሮክስን ሰብስክራይብ ሳታደርጉ የነበራችሁ ካላችሁም ሰብስክራይብ አድርጉ በሚቀጥለው በጣም ባሪፍ ምርጥ አሪፍ ቪዲዮስ ከመነገናኝ ድረስ ያገሬ ልጆች ደና ሆኑልኝ I'm sick of it.